ተፓሪ እኔንና እናንተን እኔንና ውሻውን እኔንና እጽዋቱን እኔንና መሬትን ምድርን እኔንና ዩኒቨርሱን እኔንና ኤሊየኖችንና ኤክስትራቴሬስትሪያል ምንላቸውን ቢንጎች ለይቶ እያየ ወደ አራተኛና ወደ አምስተኛ ዴንሲቲ ማለፍ አይችልም። ለምን? ሶስተኛው ዴንሲቲ ላይ ነው እንደዚህ አይነት ሰፓሬሽን ያለው። ከዛ የምርጫ ጊዜ ነው ሶስተኛ ዴንሲቲዋ። እቺ ሶስተኛ ዓለም የምንላት የምርጫ ጊዜ መምረጥ ነው የምትችለው። ተረዳችሁኝ አይደል? ትመርጣለህ። አመራረጡ እንዴት ነው የሚሆነው? አራተኛው ዴንሲቲ ላይ ብዙ ነገር ኦክቴቭ ስለሚጨምር ቫይብሬሽኑ ስለሚጨምር የምናስባቸው ነገሮች ቶሎ ማኒፌስት ማድረግ ይጀምራሉ። ፍራቻ ያለባቸው ሰዎች እንዳልኳቸው ሰርቪስ ቱ ሰልፍ ብቻ የሆኑ ሰዎች ብዙ ፍራቻ አለባቸው። አስትራል ዌም ላይ በምንሄድበት ጊዜ እነዚህ ፊሎቻችን ሞር ኢፌክቲቭ ናቸው። ሞር ማኒፌስት ማለት ቶሎ መምጣት ይጀምራሉ። እኛ አሁን እዚህኛው ሰርድ ዴንሲቲ ላይ አስበን ቀምረን ፌሚኒን እንዳልኳችሁ ሰባቱን ፕሪንሲፕሎች ታያችሁ ይገባችኋል። ፌሚኒን ሳይዱ አስቦ ምን ብሎ እዛ ማስኩሊን ሳይዱ ሰርቶበት ሎጂካሊ አስቀምጦ ቅደም ተከተሎት ለፍቶበት የሚያመጣው አይነት ስሎ የሆነ ማኒፌስቴሽን ነው ሰርድ ዴንሲቲ ላይ ያለው። ፎርዝ ዴንሲቲ ላይ ግን ፈጠን ያለ ነገር ግን ኬኦቲክ ቢኮዝ ቶቶቻችን ብዙ የዓለም ፖፑሌሽን ቶቱን የመቆጣጠር ነገር ስላለመደ ስላስተዋለ ወደዛ ንቃተ ህሊና ስላልገባ ክላተር የበዛበት ቅሽሻ የበዛበት ነገር ነው። ብዙ ቶቶች ጭቅራቶቻችን ላይ ከመምጣታቸው የተነሳ የምንፈልገውን ማኒፌስቴሽን ፊልተር አውት አድርገን ማምጣት ትንሽ ይከብዳል። ቶቶቻችንን መቆጣጠር ከቻለን ግን አሁን የሚመጣው ከዲሴምበር በኋላ ላይ ከዲሴምበር 21 በኋላ ለሚመጣው ዓለም ግን ቶቶቻችንን መቆጣጠር ምን ያህል ወሳኝነት እንዳላቸው ያሳያል ማለት ነው። ወደ በኋላ ስለ ዲሴምበር 21 ስለሚመጣው ዓለምና እንዴት ቶቶቻችንን መቆጣጠር እንደምትችሉ ኢጎችን ትራንስሴንድ እንደምታደርጉ በኋላ የሚሰጣችሁ ቪዲዮዎች ላይ ጥልቅ ያሉ ኢንፎርሜሽኖችን አስቀምጥላችኋለሁ። ሶ አራተኛው ዴንሲቲ እንደዚህ አስትራል ዌም የምንለው አካላት እንደዚህ በአካላችን ኮንሽስነሳችን በአካላችን ሊሚት ያልተደረገ አሁን እኛ ኬጅ ውስጥ ነን ያለነው ታስረናል ያለነው በአንድ የሆነ አካል ውስጥ ታስረናል ያለነው ለማየት በሁለት አይኔ ማየት አለብኝ። ገባችኋ? በሆነ ጆሮና መስማት አለብኝ መንካት አለብኝ እንዲሰማኝ አይነት ኬዝ አይነት ነገር አለ። እንደዛ ነው ማጣጣም የምንችለው። አይ አም ኬጅድ እዚህ አካል ውስጥ። አራተኛ ዴንሲቲ ላይ ግን በምትሆኑበት ጊዜ ግን your consciousness is free to roam። ገባችኋ? የፈለጋችሁበት ቦታ ትሩ ቶት ነው የምትንቀሳቀሱት። because all is one የሚለው ነገር ይሄ duality separation የምንለው ነገር ስለማይኖር ተረዳችሁኝ አይደል? ይሄ separation የምንለው ነገር ስለማይኖር እኔና የረር ተራራ ያለ ዛፍ አንድ ነን የሚለው አስተሳሰብ ስለሆነ ያለው I can see through the eyes of the tree። ተረዳችሁኝ አይደል? እዛ አካባቢ ያለውን ነገር ትሩ ቶት ነው ትራቭል ማድረገው። እዛ አካባቢ ያለውን ሲነሪ እዛ አካባቢ ያለውን ድምጽ በሶስተኛ አይኔና በሶስተኛ ጆሮዬ ውስጥ ባለው በኮንሽስነሴ ውስጤ ባለው በፒኒያል ግላንድ እና በፒቱታሪ ግላንዱ በሚያመነጩት ኬሚካሎች አንድነቴን ስለተረዳውና ሪኮግናይዝ ስላደረኩኝ ኤኒ ቦታ ላይ ሪሞት ቪዊንግ ይባላል ይሄ ነገር። ይሄ ደግሞ ለዚህ ልዩ ቪዲዮ ነው። ይሄ ለየት ያለ ነገር ስለሆነ ከዚህኛው ቶፒኮች ጋር ለየት ስለሚል ሌላ ቪዲዮ ሰርቼን ማሳያችሁ። ነገር ግን ሪሞት ሴንሲንግ ሪሞት ቪዊንግ ይባላል ይሄ አቢሊቲ። አስትራል ትራቨል የምንለው ነገር ከዚህ ጋር አንድ አይነት ነገር ነው። ሶ የተለያዩ ቦታዎችን ሴንስ ማድረግ የተለያዩ ፐርሴፕሽኖችን ፐርሴፕቹዋል ሪያሊቲውን መቀየር አንድነት ውስጥ ስለሆነ ያለ ነው። የተለያዩ ነገሮችን አክሰስ ማድረግ አካቺክ ሬከርድስ የምንለው የፈለጋውን ኢንፎርሜሽን ትሩ ታይም ትራቨል እያደረግን ማየት ማወቅ የሚለውን ነገር የሚይዘው ፓርት ኦፍ ዘ ዴንሲቲ ሲሆን ትንሽ ግን ክለተር የበዛበት የብዙ ሰው ጭንቅላት የብዙ ሰው አስተሳሰብ ያለበት ቦታ ስለሆነ ፊልተር አውት ማድረግና ቶቶቻችንን መቆጣጠር ካልቻለ ይሄ ቴሌፓቲክ አቢሊቲ የምንለው ከሰው ጋር በአይምሮ መነጋገር ስንል ወሬ አይደለም። እኛ ሀሳቦቻችንን እንደምናስተላልፈው አይደለም። you can actually send ኢሜጆችን የምታስቡትን ነገር እናንተ እንደምታስቡት አድርጋችሁ ለሰው ኮሙኒኬት ማድረግ ሳሉት ያባችሁ አይደል? ቋንቋ የምንለው ነገር ኢፌክት የለው። ፎል ኦፍ ኮንሽስነስ የዛኔ ፎል ኦፍ ኮንሽስነስ ሳይመጣ በፊት ብዙ ቋንቋ የተፈጠረበት ምክንያት ይሄ ነው። ሰው ልክ ሰፓሬሽን ውስጥ ሲገባ ግራ ተጋባ። ብዙ ቋንቋ ሆነባቸው። they can no longer send ነገሮችን እንደዚህ መላላክ አልቻሉ፣ ማስተዋል አልቻሉ፣ ማሳየት አልቻሉ እንጂ በቶት እኛ ያየነውን ነገር
እኛ እንዳየነው አድርገን ለሰው ማስተላለፍ የምንችልበትን አቢሊቲ የተለያዩ ክላርቮየንስ እና አቢሊቲዎችን የሚለቀቁበት አይነት ዴንሲቲ ሲሆን ወደ አምስተኛው ዴንሲቲ ደግሞ በምንመጣበት ጊዜ ደግሞ ፒውር ላቭ ፒውር ላይት። አሁን አራተኛው ዴንሲቲ የሆነ ያህል አካል የሆነ ያህል ላይት እና የሆነ ያህል ቦዲ ሆነን ነው የምንንቀሳቀሰው። አምስተኛው ዴንሲቲ ግን ኦልሞስት ፉሊ ላይት ቢይንጎች ሆነን አራተኛው ዴንሲቲ ላይ የተማርነውን ፍቅር ቶትን መቆጣጠር አለመቻል ሁልጊዜ እውነተኛ መሆን አለባችሁ ሳሉት። ቢኮዝ ቶቶቻችሁን ኮንትሮል ማድረግ ካልቻላችሁ እና እውነተኛ ሰዎች መሆን ካልቻላችሁ ኤቭሪ ታይም እዚህ ጋር ሐላል የምትዋሹት ነገር ጭቅራታችሁ ውስጥ ካለው እውነታ ጋር ስለሚጋጭ አብራችሁ ደግሞ ኮሚኒኬት የምታደርጉት ሰው ደግሞ ማይንዳችሁ ማንበብ ስለሚችል ቢኮዝ ቶቶቻችሁን አክሰስ ስላለው ይሄ በቶት መነጋገር ነገር ከተጀመረ በኋላ እውነተኛ መሆን ግዴታ ይሆናል። ተረዳችሁኝ አይደል? ኑሮ ነው የሚሆነው። የኑሮ አይነት እውነተኛ መሆን፣ እውነትን ነገር መናገር፣ በእውነትን ይዞ መሄድ፣ ጥሩ ማሰብ፣ ማፍቀር፣ መውደድ ግዴታ ይሆናል። አለበዛ መጥፎ እንደምታስብ ስለሚያውቅ ሰውየው አይነት ነገር ይፈጠራል። ስለዚህ ኦቨር ታይም ሰው እየለመደው ቶቶቹን እየተቆጣጠረ ሲመጣ እውነተኛ መሆን ግዴታ ይሆናል። ጥሩ ነገር ማድረግ፣ ፍቅርን ኤክስፒሪየንስ ማድረግ፣ ፍቅርን ለሰው ማለት ሰርቪስ ቱ አደርስ የሚለውን ነገር ብዙ መሰጣጣት አንድ ኮሚኒቲ ሲፈጠር ይሄ መጥፎ ምንላቸው ሰርቪስ ቱ ሰርፍን ብቻ ደግሞ ይዘው የነበሩ ሰዎች ደግሞ ቢኮዝ ጥቅራቸውን በውሸት የተሞላ ስለሆነ በፍራቻ የተሞላ በዝገት የተሞላ ስለሆነ እንደዛ አይነት ቫይብሬሽን ላይ ካሉ ሰዎች ጋር አንድ ላይ በመኖር ሲዛዛጉ ይኖራሉ። ከዛ ትሩ ዛት መዛዛግ እነሱም እውነትን አውቀው ሰርቪስ ቱ አደርስን አውቀው ቫይብሬሽናቸው ሲጨምሩ ከዚህኛው ሶሳይቲ ጋር ሲቀላቀሉ እያለ ፍቅርን የምንማርበት በቻክራ ደግሞ በምናይበት ጊዜ አራተኛው ዴንሲቲ which is the fourth chakra which is the heart chakra የልቡ ቻክራ ልብ የምንለው ውስጣዊ ልብ የኢየሱስ ክርስቶስን ፎቶ አይታችሁ ከሆነ እንዲህ ብሎ የሚያሳየው መሀል ላይ ነው ልቡ ያለው እንጂ ወደ ቀኝ ወደ ግራ ወጣ ብሎ ያለው ልብ አይደለም። መሀል ላይ ነው ያለው ልቡ። የሚያሳየው ልብ መሀል ላይ ያለው ልብ ነው። መሀል ላይ ያለው ልብና በዚህ ወደ ግራ ያለው ልብ ምንድነው ልዩነቱ ብትሉኝ ይሄንኛው ኤነርጂ ሴንተሩ ነው። ዋናው ኤነርጂ ሴንተሩ ነው። ይሄንኛው ልብ ለቅርብ ጓደኞች፣ ለቅርብ ቤተሰቦች እና ለሚያውቃቸው ሰዎችን ፍቅርን ሲያሳይ፣ መሀል ላይ ያለው ልብ ግን ለእንስሳው፣ ለሸረሪቱ፣ ለውሃው፣ ለዓለሙ፣ ለኤክስትራቴሬስትሪያሎቹ፣ ለኤሊየኖቹ፣ ለመጥፎ ሰውዬ፣ ለክፉ ሰውዬ ኤነሚውን ይቅርታ እንዳደረገለት ለኤነሚው፣ ለጥሩ፣ ለመጥፎ፣ ለሁሉም ነገር ኢናኒሜት ኦብጀክት ይሁን ዓለም ይሁን እንስሳ ይሁን ፕላንት ይሁን ኤክስትራቴሬስትሪያል ይሁን ለሁሉም ነገር አንኮንዲሽናል የሆነ ፍቅርን የምንማርበት፣ የምናውቅበት፣ የምናስተውልበት፣ የምንኖርበት በዛ ፍቅር ውስጥ ሆነን የእግዚአብሔርን ፍቅር ኤክስፒሪየንስ የምናደርግበት አራተኛው ዓለም፣ አራተኛው ቻክራ፣ አራተኛው ዴንሲቲ የአረንጓዴ ቀለም ያለው የልባችን ቻክራ ይሆናል ማለት ነው። ይህንን በአራተኛው ዴንሲቲ ከተማረን በኋላ ወደ አምስተኛው ዴንሲቲ ስንመጣ ይሄ ትሮት ላይ ያለው አምስተኛው ዴንሲቲ ያለበት ወይም አምስተኛው ቻክራ ትሮት ቻክራ የምንለው ይሄ ደግሞ ፊዚካሊ በምንበት ጊዜ ትሮታችን ኢዝ አወር ኮሚኒኬት የምናደርግበት፣ የምንነጋገርበት፣ የምናውቅበት፣ የምንማርበት፣ የምናስተምርበት። መማርና ማወቅ፣ መማርና ማስተማር አንድ አይነት ነገር ነው። ስትማር ታስተምራለህ፣ ስታስተምር ትማራለህ። አንድ አይነት ነገር ነው። ሶ ይህ አምስተኛው ዴንሲቲ ላይ በምንገባበት ጊዜ ደግሞ ምን አይነት ነገር ነው የሚፈጠረው? አራተኛው ዴንሲቲ ላይ የተማርነውን የፍቅር አኗኗር ፍቅርን እዛ ላይ ከያዝን በኋላ ያንን ፍቅር ደግሞ ተጠቅመ እንዴት ሰውን እንረዳለን፣ ያንን ሰርቪስ ቱ አደርስ የምንለውን ነገር እንዴት በዊዝደም በጥበብ እናግዛለን፣ እንዴት እንማራለን፣ እንዴት እናውቃለን። አካሺክ ሪከርድሱን አክሰስ እንደምናደርግበት የፈለግነውን ጥበብ ከጫፍ እስከ ጫፍ ከዓለም መጀመሪያ እስከ ዓለም መጨረሻ because time doesn't exist እስከ መጨረሻው ድረስ ያለውን ዊዝደም የምንይዝበት የረጅም ሚሊዮን ዓመት አኗኗር ወይም የኢቮሉሽን የኮንሽስነስ ደረጃ ነው። አምስተኛው ዴንሲቲ፣ አምስተኛው ቻክራ፣ አምስተኛው የኮሚኒኬሽን የዊዝደም ሬልም ነው የሚባለው። ሶ አራተኛው ላይ የተማርነው ፍቅር በአምስተኛው ደግሞ አጠንክረን በዊዝደም ይዘን አውቀን አስተውለን ብዙ ነገሮችን የምናውቅበት የምንባርበት ስለ ሶል፣ ስለ ዩኒቨርስ፣ ስለ ዓለማት የምናውቅበት ሬልም ደግሞ ይህ አምስተኛው ዴንሲቲ ሲሆን ስድስተኛው
ዴንሲቲ ደግሞ ሶስተኛ አይናችን በሁለቱ አይናችን መሃል በብራዋችን መሃል ከአይናችን ከፍ ብሎ ከብራዋችን መሃል ላይ እዚች ጋር ያለው ከፒኒያል ግላንዱ አክቹሊ ሙሉ ስትራክቸር ከዚህ እንዲህ አርጎ እስከ ጀርባ ድረስ ከሜዱላ ኦብሎንጋታው ድረስ የሚደርስ ስትራክቸር ነው። መሃል ላይ ፒኒያል ግላንድ አለ፣ ፒቱታሪ ግላንድ አለ፣ ከጀርባ ሜዱላ ኦብሎንጋታው ላይ ሌላ ቻክራ አለ። ቻክራዎቹን ራሱ ስቆራርጧቸው 3-4 ቻክራዎች እዚህ ውስጥ ታገኛላችሁ። እዚህ ውስጥ ያለው 4-5 ቻክራዎች እዚህ ውስጥ ያሉት 4-5 ግላንዶች አንድ ላይ መስራት ሲጀምሩ the eye of Horus የሚል ነገር ይፈጥራል። the eye of Horus ሶስተኛው ሙሉ አይን ፒኒያል ግላንዷ እንደ ብቻኛ አይን ልትታይ ትችላለች፣ ግን አይደለም። ፒቱታሪ ግላንዷ አለ፣ ከጀርባ ሌላ ቻክራ አለ። እነዛ ነገሮች ማስተሳሰር ስትችሉና አንድ ላይ ኢግናይት ማድረግ ስትችሉ አንድ ላይ መስራት ስትጀምሩ ሶስተኛ አይን እንደሆነና ኤክስትራ ሴንሰሪ አቢሊቲዎቻችን ኮምፕሊትሊ ማኒፌስት የሚያደርጉበትን ሪያሊቲ ነው የምናየው። በዴንሲቲ ደረጃ ግን